ሰላም ነው ደህና ነህ ወንድም አለ ይሄ የምን ብርቱካን ነው የግብጽ ብርቱካን የግብጽ ብርቱካን ስንት ነው ዋጋው ዋጋው 140 ብር 140 ብር አዎ የኢትዮጵያው ስንት ነው የኢትዮጵያው ያው በኪሎ ነው የሚሸጠው 110 ብር እሱ አበሽ የኛ የሀገር ውስጥ 110 ብር ነው ብዙም ጣፋጭ አይደለም ሆምጣጣም አይደለም ይሄኛው ይሻላል ከሱ ይሻላል ግን ይሄኛው ለምን 140 ብር ነው ለምን ያው ኤክስፖርትም ስለሆነ ከዛም ስለሚመጣ ስንት ነው ኪሎ ይሄ ኪሎ ነው ወይስ በኪሎ አይደለም ያው በፍሬ ነው የሚሸጠው ስንት ይሆናል ይሄን አንዴ መዝንልኝ እስኪ ፕሊስ አንዱ 70 ግራም ምናምን ይሆን እስኪ መዝነው በትክክል እንደንቀ እሺ ሰባ ግራም ሰባ አናቱ ላይ ግራም አንድ ኪሎ እንኳን አልሞላም ግን 140 ብር ነው አዎ የኢትዮጵያው 110 ብር ኪሎ ማለት ያው ኪሎ ቴንክ ዩ አመሰግናለሁ እሺ شكرا ሁለቱን ለሙከራ እንዲው ገዛ እሺ አመሰግናለሁ ኢንተርቪው ምንድነው ኢንተርቪው አረኩት ይገርማል ግብጽ አፈራችንን ውሃችንን ወስደው እዚህ ብርቱካን አጥታ በእኛም በመቶ ምናምን እንደገና በዶላር እንገዛቸዋለን አይገርም አልተደነቅም አረ አስተንቃልሽ ማመናማ ናቸው ስለዚህ እቺን ልለቅላቸው ነው